ሰላም ሰላም ውድ የሸረሪት ሚዲያ ተከታታዮቻችን እንደምን አላችሁ ዛሬ ለትንታኔ ነው ርዕስ ኤረቻ የተመለከተ ሲሆን ሰብስክራይብ እንታደርጉን በአክብረህ እንጠይቃለን ኤረቻ የኤረቻ በዓል ምንድን ነው ለምን ይከበራል የኤረቻ በዓል ከገዳ ስርዓት ጋር ጥብቁርኝነት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር መቆየቱን የታሪክ ምሁራን ይናገራሉ በኦሮሞ ባህል ማእከል የታሪክ ተመራማሪ የሆኑት አቶ አለማየሁ ኃይሌ ከአስራ ስድስተኛው ክፍለ ዘመን በኋላ የክርስትናና የእስልምና ሃይማኖት መስፋፋት ተከትሎ የገዳ ስርዓት ሆነ የእረቻ ክብረ በዓል እየተቀዛቀዘ መጥቶ ነበር ይላሉ በአሁኑ ወቅት ግን የእረቻ በዓል መከበር እየተጠናከረ ከኢትዮጵያ ባሻገር በተለያዩ የዓለም ክፍሎች ውስጥ የሚገኙ የኦሮሞ ብሔር አባላት በዓሉን በድምቀት ያከብራሉ በዋናነት ግን በኢትዮጵያ በዋና ከተማ አዲስ አበባ ሆራ ፊንፊኔ በብሸፍቱ ከተማ ደግሞ የሆራ ሀር ሰዴ ከመስቀል በዓል በኋላ ባሉት ቅዳሜና እሁድ ከፍተኛ ቁጥር ያለው ህዝብ በታደመበት በዓል ያከብራል ኤረቻ የምስጋና በዓል ኤረቻ የምስጋና በዓል ነው የኦሮሞ ህዝብ ምድር እና ሰማይን ለፈጠረው ፈጣሪ ዋቃ ምስጋናውን ለማድረስ የኤረቻ በዓል ያከብራል ይላሉ የማህበረሰቡ ባህላዊ መሪዎች የኦሮሞ ህዝብ ከዘመን ወደ ዘመን በሰላም ላሸጋገረው አምላክ ምስጋና የሚያቀርብበት በዓል ነው እረቻ የኦሮሞ ታሪክ ምሁር ዶክተር ደሪባ ደምሴ እረቻ ማለት ዋቃ ዋቃ ማለት ፈጣሪ የፈጠሮ ማመስገን ማለት ነው ይላሉ ማህበራዊ ደረጃ እና የዕድሜ ልዩነት ሳይፈጠር የኦሮሞ ህዝብ የእረቻ በዓልን ለዘመናት በጋራ ሲያከብር ቆይተዋል እረቻ የዘመን መለዋወጫ በዓልም ነው የኦሮሞ ህዝብ ክረምቱ በማለፉ በኢረቻ ቀን ምስጋናውን ለፈጣሪ ያቀርባል በክረምቱ ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ መስከረም ላይ ይገናኛል ህዝቡም ክረምቱን በፈጣሪ ፍቃድ የሞላውን ውሃ ጎድሎ ከዘመድ አዝማድ አገናኘን ብሎ ምስጋና ያቀርባል ከጨላማ ወደ ብርሃን ላሸጋገረው አምላክ ምስጋና ያቀርባል የአንትሮፖሎጂ ባለሙያው ዶክተር ገመቹ መገርሳ ክረምት ሌሊት ነው ሌሊት ደግሞ ጨላማ ነው ጨላማ ለአውሬ እንጂ ለሰው ልጅ አይሆንም ጨላማው ሲነጋ ደግሞ ብርሃን ነው ብርሃን ሲሆን ሀሳብ የለም ደስታ እንጂ መስከረም በጠባ ማለት ይህ ነው በማለት የኦሮሞ ህዝብ ከክረምት መገባደድ በኋላ የኤረቻ በዓልን የሚያከብርበት ምክንያት ያስረዳሉ የኦሮሞ ህዝብ የእረቻ በዓልን ለማክበር ሲወጣ እንደ ሳር ወይም አበባ ያሉ እርጥብ ነገሮች በእጁ ይዞ ይወጣል ደሪባ ድምሴ የእረቻ በዓል ለማክበር የሚወጣ ታዳሚ እንደ ሳር ወይም አበባ ያለ እርጥብ ነገር በእጁ ይዞ እንደሆነ ይገልጻሉ ፈጣሪያችን ሆይ አንተ ያጸደቅከው ነው አብቦ ፍሬ ያፈራው ለዚህም እናመሰግንሃለን በማለት እርጥብ ነገር ተይዞ ይወጣል ሲሉ የታሪክ ምሁሩ ይናገራሉ የእረቻ የሰላምና እርቅ ደሪባ በእረቻ በዓል ላይ የኦሮሞ ህዝብ ለመላው ሰው ልጅ ሰላምና ደህንነት ፈጣሪውን ወይም ዋቃን ይለምናል ያመሰግናል ይላሉ የአንትሮፖሎጂ ምሁሩ ዶክተር አለማየሁ የተጣላ ታርቆ ቂሞን ትቶ በነፃ ልቦና ፈጣሪ ንጹህ ወዳደረገው የውሃ አካል ይሄዳል እረቻ ቀልብ የሚነጻበት ቦታ ነው ይላሉ የእረቻ በዓል ሁለት ጊዜ ይከበራል አንድ እነዚህም የክረምት ወራት እንዳበቃ የሚከበረው እሬቻ መልካ ወይም የውሃ አካል ዳርቻ የሚከበር ሲሆን ሁለተኛው በአመቱ አጋማሽ ላይ የሚከበረው እሬቻ ቱሉ ወይም ደግሞ በተራራማ ቦታ ናቸው የታሪክ ባለሙያው እሬቻ መልካ የምስጋና በዓል ሲሆን እሬቻ ቱሉ ደግሞ የኦሮሞ ህዝብ ፈጣሪውን የሚለምንበት በዓል ነው ይላሉ በበጋው የፀሐይ ሀሮር ሰው እና ከብት የሚቃጠልበት ጊዜ ዝናብ ወቅቱን ጠብቆ እንዲዘንብ የኦሮሞ ህዝብ ወደ ተራራ ወጥቶ ፈጣሪውን ይለምናል ተራራ ላይ ተወጥቶ ሲለመን ፈጣሪ ቶሎ ይሰማል የሚል እምነት አለ ይላሉ ይህን ተራራ የፈጠርክ ፈጣሪ ወቅቱን የሰላም አድርግለን የሰላም ዘናም አዝንብልን ጎርፉን ያዝለን የዝ የተዘራውን ፍሬ እንዲያፈራ እንለምንልሃለን እንለምንሃለን እያለ ብኤረቻ ትሉ ላይ ፈጣሪውን ይለምናል በማለት ደሪባ ደምሴ ያስረዳሉ